ፕሬዚዳንት ኢሳያስ አፈወርቂ ዓለምንም ፍርሃት ለምዕራቡ ዓለም አልገዛም በማለት በኩራት ለሩሲያ ያላቸውን የተለየ ትብብር ለማጠናከር ሞስኮ ገብተው ምዕራቡን ዓለም እንዴት እንጣለው በሚል ርዕሰ ጉዳይ ላይ ከፑቲን ጋር በሩሲያ ቤተ መንግስት እየመከሩ ይገኛሉ። ፕሬዚዳንት ኢሳያስ አፈወርቂ ስራ በስቶባቸዋል። ከሁለት ሳምንት በፊት በቻይናው ፕሬዚዳንት ጂ ግብዣ መሰረት ቻይና መሄዳቸው ይታወሳል። ዛሬ ደግሞ በፕሬዚዳንት ፑቲን ግብዣ ወደ ሩሲያ አቅንተው የጀግና አቀባበል ተደርጎላቸዋል። ሞስኮን እየጎበኙ ሲሆን ከፑቲን ጋር ከመገናኘታቸው በፊት በአንድ በሩሲያ በታወቀ ወታደር ቀብር በመሄድ ሀዘናቸውን ገልጸዋል። ይሄ ጉብኝታቸው ዓለምን እያነጋገረና እያስደነቀ ይገኛል። ቻይና እና ሩሲያ የፕሬዝዳንት ኢሳያስ አፈወርቂንና የኤርትራን ድጋፍ ለምን ፈለጉ? እውነትስ ፕሬዝዳንት ኢሳያስ አፈወርቂ ከዚህ በፊት በምዕራቡ ዓለም የተሰራባቸውን መገለል አስበው ለብቀላ ነው ሞስኮ የገቡት? በሞስኮ ጉብኝታቸው ምን እንደታሰበ ሙሉ ዝርዝሩን በዚህ ቪዲዮ አጋራለሁ። ቻይናና ሩሲያ በፕሬዝዳንት ኢሳያስ አፈወርቂ ላይ በተለየ መልኩ ትኩረታቸውን የጣሉት ኤርትራ ከምዕራቡ ዓለም ዘረፋና ተጽዕኖ ተላቃ በማየታቸው ነበር። በተለይ የአፍሪካ ታሪክ ሲነሳ የምዕራቡ ዓለም በተለየ መልኩ ለአህጉሩ ሀብትና ተፈጥሮ ፍላጎት በማሳየት ለብዙ ዓመታት አፍሪካን ሲመዘብሩ በቀኝ ግዛት እየከፋፈሉ የፈለጉትን መሪ ባለስልጣን በሚሾሙበት ሰዓት ላይ በተለይ በፕሬዝዳንት ኢሳያስ አፈወርቂ አገዛዝ ዘመን ላይ ኤርትራ የምዕራቡን ዓለም ጫናን በመቋቋም ጠላቶቿን ባስደነቀ መልኩ እስካሁን ነጻነቷን ያለማንም ጣልቃ ገብነት በራሷ እየመራች በመገኘቷ ነው። በተቃራኒው ሌሎቹ የአፍሪካ መሪዎች ለምዕራቡ ዓለም እንደ ባርነት በመገዛት ሀገራቸውን ለአሜሪካና ለመሰሎቿ አሳልፈው በመስጠት ኢኮኖሚያቸውን፣ መንግስታቸውን እንዲሁም ባህላቸውንም ጭምር በምዕራቡ ዓለም ተጽዕኖ እንዲወድቅ በማድረግ ላይ በሚገኙበት ሰዓት ላይ በተቃራኒው ፕሬዝዳንት ኢሳያስ አፈወርቂ ምዕራቡን ዓለም በመናቅ ሀገራቸውን ከውጭ ተጽዕኖ መውደቅ ነጻ አድርገው የሀገራቸውን ክብር በማስጠበቃቸው ነበር የተለየ ክብር በቻይናው ዢና በሩሲያው ፑቲን ያገኙት። ኤርትራ ኢኮኖሚዋ በምዕራቡ ዓለም ጥገኝነት ያልወደቀ ብቸኛዋ ሀገር ስትሆን ራሷን በመቻል ለሌሎችም የአፍሪካ ሀገሮች ምሳሌ በመሆን በተደጋጋሚ እየቀረበች ትገኛለች። ታዲያ ከሌላው ጊዜ በተለየ ፕሬዝዳንት ኢሳያስ አፈወርቂ ከሁለቱ ዓለምን እያንቀጠቀጡ ካሉት ሀገሮች ማለትም ከሩሲያና ከቻይና የንጉስ አቀባበል ተደርጎላቸው የአብረን እንስራ ግብዣ ስለቀረበላቸው የምዕራቡ ዓለም ጉዳዩን በተለየ መልኩ ትኩረት ሰጥቶ እየተከታተለው ይገኛል። ኤርትራ ለዓመታት የምዕራቡን ዓለም ማዕቀብ በመቋቋም ምንም ሳይመስላት በመቀጠል ለዓለም ያላትን ኃይል ያስመሰከረች ሲሆን አሁን ምዕራቡ ዓለም በተጨናነቀበት ጊዜና ያለችበትን የጂኦግራፊ አቀማመጥን ምክንያት በማድረግ ከቻይና ጉብኝታቸው ማግስት ፕሬዝዳንት ኢሳያስ አፈወርቂ ሞስኮ ገብተው የምዕራቡ ዓለምን ኃይል ለመበታተን የተለየ ተልእኳቸውን በመፈጸም ላይ ይገኛሉ። ሩሲያ ከዩክሬን ጋር ጦርነት በጀመረች ማግስት ሁሉም የዓለም ሀገራት ፊታቸውን አዙረው ለምዕራቡ ዓለም በሚደግፉበት ሰዓት ላይ ኤርትራ ለብቻዋ ተገንጥላ በመውጣት በተባበሩት መንግስታት ላይ ለሩሲያ ያላትን ድጋፍ በማሳየት ዓለምን ያስደነቀች ሲሆን አሁን ደግሞ የአፍሪካ መሪዎች ከማን ጎን እንሰለፍ፣ በእዳችን ይመጡብናል፣ እህል እያለቀ ነው በማለት ግራ በተጋቡበት ሰዓት ላይ ፕሬዝዳንት ኢሳያስ አፈወርቂ ያለምንም ፍርሃት ለምዕራቡ ዓለም አልገዛም በማለት በኩራት ለሩሲያ ያላቸውን የተለየ ትብብር ለማጠናከር ሞስኮ ገብተው ምዕራቡን ዓለም እንዴት እንጣለው በሚል ርዕሰ ጉዳይ ላይ ከፑቲን ጋር በሩሲያ ቤተ መንግስት እየመከሩ ይገኛሉ። ብዙዎች ፕሬዝዳንት ኢሳያስ አፈወርቂ የምዕራቡን ዓለም ተንኮል ጠንቅቀው በማወቃቸውና ሀገራቸውን ከምንም ዕዳ ነጻ በማድረጋቸው ምክንያት በፕሬዝዳንት ፑቲን እንደ ወዳጅና ባልደረባ ተደርገው ከሌሎቹ የአፍሪካ መሪዎች በላይ መወሰዳቸውን በመግለጽ ሩሲያ የምዕራቡ ዓለምን ለማንበርከክ ከእሳቸው በላይ ታማኝ ጀግና ማግኘት ባለመቻሏ ነው ይላሉ። ፕሬዝዳንት ኢሳያስ አፈወርቂ በዚህ በአስቸኳይ በተደረገላቸው ግብዣ ሞስኮ የሚቆዩት ለአራት ቀን ሲሆን ገና ኤርፖርት ሲደርሱ ነበር የጀግና አቀባበል የተደረገላቸው። በቆይታቸው ሀገራቸውን የሚጠቅም ሩሲያን የሚደግፍ ምክክር አድርገው እንደሚመለሱና በተለይ ሀገራቸውን በማድቀቅ እሳቸውን ከስልጣን ለማውረድና ከህዝባቸው ለማጣላት ሌት ተቀን ደባ እየሰራ ላስቸገራቸው ምዕራቡ ዓለም የተለየ የጥፋት መንገድ
ገመድና ና ወጥመድ አዘጋጅተው እንደሚመጡ እየተገለጸ ይገኛል። በቻይና ጉብኝታቸው ምዕራቡ ዓለም አፍሪካን በብድርና በዕዳ በማሰር ምን ያህል አፍሪካን እንደሚዘርፉ በመግለጽ የአፍሪካ መሪዎችና ህዝቦች አፍሪካን አንድ በማድረግ እሳቸውን እንዲቀላቀል ጥሪ ያደረጉ ሲሆን ከቻይና መንግስት ጋር አብሮ ለመስራት በመፈራረም ለሀገራቸው ጠቃሚ ያሉትን ትምህርት ቀስመው ነበር ወደ ሀገራቸው የተመለሱት። ታዲያ በዛን ጊዜ የትኛውም የአፍሪካ መንግስት አይቶት ማያውቀውን ግብዣ ተደርጎላቸው በወታደር ታጅበው ቤተ መንግስት ላይ የጀግና አቀባበል ተደርጎላቸው ቻይናን ጎብኝተው ወደ ሀገራቸው በተመለሱ በቀናት ልዩነት ከፑቲን የእንፈልጎታለን ለሩሲያ በአሁኑ ሰዓት ከማንም በላይ አስፈላጊ ኖት የሚል መልእክት ደርሷቸው ወደ ሞስኮ ገብተው ከፑቲን ጋር እየመከሩ መገኘታቸው ሰውየው ምን ያህል ሀያልና ተሰሚነት እንዳላቸው በብዙዎች እየተገለጸ ይገኛል። ሌላው የአፍሪካ መንግስታቶች ለምዕራቡ ዓለም ሳይፈልጉ ድጋፍ በመስጠት ስንዴ እየለመኑ ባሉበት ሰዓት ላይ እንዲሁም ምዕራቡ ዓለም ሩሲያን እንዴት እንጣላት በማለት ምክክር በሚያደርጉበት ሰዓት ላይ ይህ የፕሬዝዳንት ኢሳያስ አፈወርቂ የሞስኮ ጉብኝት ዓለምን ማስደነቁና እንዲሁም በምዕራቡ ዓለም ሚዲያ እንደ ስጋት ተቆጥሮ የተለየ ትኩረት በመሰጠት የውሸት ዘገባ እየወጣበት ባለበት ሰዓት ላይ መሆኑ ኤርትራና የኤርትራ መንግስት ምን ያህል በአፍሪካና በዓለም ዙሪያ ተጽዕኖ ፈጣሪ መሆኑ ግልጽ አድርጎ ያሳያል። በአሁኑ ሰዓት የትኛውም የአፍሪካ መሪ በምዕራቡ ዓለም ተጽዕኖ በመውደቁ ምክንያት በሩሲያና በቻይና መንግስታቶች እንደ ስጋት የሚቆጠር ሲሆን ነገር ግን የፕሬዝዳንት ኢሳያስ አፈወርቂ ኤርትራ የችግር ጊዜ ደራሽ ተደርጋ በመቆጠር ለሀገራቱ ታማኝ ተደርጋ ተወስዳ ለወደፊቱ አካሄዳቸው አብራ እየመከረች ትገኛለች። ኤርትራ ነጻ በመሆኗ የራሷን መብት በማስከበሯ ምዕራቡን ዓለም በማዋረዷ በብዙ የአፍሪካ ህዝቦች ዘንድ እንደ ጀግና በመቆጠር ላይ ስትገኝ፣ በአንጻሩ ሌሎቹ የአፍሪካ ሀገሮች ነጻነታቸውን አሳልፈው ሰጥተው ክብራቸውን አዋርደው ያላቸውን ሀብት በማዘረፋቸው ከምዕራቡ ዓለም እኩል መሪዎቻቸው የአፍሪካ ጠላት ተደርገው እየተወሰዱ ይገኛሉ። ፕሬዚዳንት ኢሳያስ አፈወርቂ ከዚህ በፊት የምዕራቡን ዓለም ያልተገባ ኃይልንና የበላይነትን ለመጣል ከሚሰራ ከማንም መንግስት ጋር ተባብሮ ለመስራት ፈቃደኛ እንደሆኑ የገለጹ ሲሆን ይኸው ሀሳባቸውን ሳይቀይሩ ጊዜ ጠብቀው በወሳኝ ሰዓት የምዕራቡ ዓለም በስጋትና በፍርሃት በተወጠረበት ጊዜ የሩሲያ ወዳጅ በመሆን ከዚህ በፊት የምዕራቡ ዓለም ያለምንም ማስረጃ በህዝባቸው ባደረገው ማዕቀብ መሰረት የመልስ ምት በመስጠት ስራቸውን ያለማቋረጥ በመስራት ላይ ይገኛሉ። በተለይ መጀመሪያ ሀገራቸውን ከምዕራቡ ዓለም ተጽዕኖ በማላቀቅ ምንም ብድር ሳይበደሩ በራሷ ኢኮኖሚ እንድትመራ ካደረጉ በኋላ ይህን ውሳኔ መወሰናቸው ሰውየው አርቆ ሀሳቢ፣ የጠላትን መንገድ ቀድመው የሚረዱ በሳል መሪ ያደርጋቸዋል። ይህኔ በምዕራቡ ዓለም ተጽዕኖ ቢወድቁና ለምዕራቡ ዓለም ነጻነታቸውን አሳልፈው ቢሰጡ አሁን የምናያት ኤርትራ ፈጽሞ በተቃራኒው እንደ ሌሎቹ የአፍሪካ ሀገሮች በዕዳ ተዘፍቃ ለምዕራቡ ዓለም ተንበርክካ እርዳታ ስትለምን እናይ ነበር። ነገር ግን ዓለምን ባስደነቀ መልኩ አሁን የምዕራቡን ዓለም እያሸበረች መገኘቷ ለህዝቦቿ ኩራት ሆኖ በአፍሪካ ህዝብ እያስመሰገናት ይገኛል። እሺ ተመልካቾቼ፣ ለዛሬ የነበሩኝ መረጃዎች እነዚህ ነበሩ። ይህ መድረክ የእናንተ በመሆኑ የተመቻችሁን ሀሳብ ኮመንት ላይ አስፍሩ። ቻናሉን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።